ሰላም ጤና ይስጥልን እንደምን አላችሁ ክቡራትና ክቡራን ተመልካቾቻችን የዲጂታል ሚዲያ ነው ከዲጂታል ሚዲያ ትምህርቶችን ይዘላችሁ መቅረብ ቀጥለናል እስከ መጨረሻው ድረስ አብራችሁ ቆዩ ኦኬ dear learners do you remember the previous class we had discussed in the previous class we have discussed some points about the world climate classification especially the ancient climate classification ባለፈው ለሰን ያየነው የወርልድ ክላይሜት ክላሲፊኬሽን ከዛውም የኤንሸንት ግሪክ ክላይሜት ክላሲፊኬሽን ነበር and basic methods of climate classification ናቸው ስለዚህ እነሱን ባለፈው ለሰን ያየናቸው ነው ማለት ዛሬ የምናየው the Köppen climate classification በባለፈው ከዚህ ቀድሞ በተሰራው ለሰን እነዚህን ጥያቄዎች አስባችሁ እንድትቆዩ ተነጋግረን ነበር ስለዚህ ዛሬ እነዚህን እናያለን ማለት ነው So, የኮፐን ክላይሜት ክላሲፊኬሽን ዛሬ እናያለን ኮፐን ክላይሜት ክላሲፊኬሽን ምን እንደሆነ ግልጽ እናደርጋለን ማለት ነው Because of its simplicity and strong alignment which climate area, natural vegetation and soil type, the Köppen climate classification system is commonly used for classify the world climate. ስለዚህ ኮፐን የተጠቀማቸው ክራይቴሪያዎች natural vegetation, soil type and natural vegetation. Those are most commonly used to classify the world climate classification. ኮፐን የተጠቀማቸው እነዚህ ቴክኒኮች ነው ማለት ነው። Okay, the Köppen method recognizes that the most vegetation type respond immediately to climate inputs. Particularly temperature and moisture fluctuation and is based on dominant vegetation type of Köppen observes and maps the ecton or the zone where two biomass are meets ሁለቱ ባዮማሶች የሚገናኙበት ነው ecton ብለን የምንጠራው then they utilize the temperature የወሰዱት የተጠቀሙት ቴምፕሬቸር and precipitation amount of precipitation የዝናብ መጠን ወይም ዳታው ይሄን ካልኩሌት ካደረገ በኋላ ነው ኮፐን ክላይሜትን ክላሲፋይ ያደረጉት ማለት ነው ወይም የኮፐን ክላይሜት ሲስተም ስናየው ማለት ነው based on the aforementioned criteria ስለዚህ ከላይ ባየናቸው ክራይቴሪያ the Köppen system distinguish between 5 major terrestrial climate types አምስት ዋና ዋና ክላይሜት ታይፖች አሉት the first one ምንድነው ያደረገው tropical climate the first one is tropical climate sorry የመጀመሪያው tropical climate is dominated by A represented ያደረገው በማን ነው በA ነው all months have an average temperature above 18 degrees centigrade or 64 degree Fahrenheit remember average temperature ነው average temperature ከ18 ዲግሪ ሴንቲግሬድ በላይ እና ወይም ከ64 ዲግሪ ፋራናይት በላይ ነው there is no real water season because every month of this year is warm ስለዚህ ምንም አይነት ሪል የሆነ ሲዝን የሚታወቅ ሲዝን የለውም በጋ ክረምት ብለን የምንወስደው ሲዝን የለውም አብዛኞቹ ወቅቶች ዋርም ናቸው ወይም ደረቅ ናቸው ማለት ነው ሁለተኛው የኮፐን ክላይሜት ክላሲፊኬሽን dry climate represented by B it is deficient precipitation most of the year አብዛኛውን ዝናብ የሚያጥረው ቦታ ማለት ነው ሶስተኛው የኮፐን ክላይሜት ክላሲፊኬሽን most thermal climate condition ነው sorry የኮፐን ክላይሜት ክላሲፊኬሽን ምንድነው ሶስተኛው most thermal or mid latitude climate ነው ማለት ነው represented by C ነው average temperature of this climate region is coldest mostly ወደ coldest የመጣ ነው those months are below 18 degrees centigrade and above -3 degrees centigrade እነዚህ በጣም እንግዲህ ወደ ቅዝቃዜ የመጡ ናቸው ከኔጌቲቭ 3 ዲግሪ ሴንቲግሬድ ወይም ከ7 ዲግሪ ፋራናይት በላይና ከ18 ዲግሪ ሴንቲግሬድ ወይም ከ64 ዲግሪ ሴንቲግሬድ በታች የሆነ ክላይሜት ክላሲፊኬሽን ያላቸው ናቸው ማለት ነው አራተኛው ማይክሮ ተርማል ኦር ሚድ ላቲቲዩድ ኮልድ represented by D በዲ ነው represent ያደረገው ማለት ነው
the average temperature of the warmest month exceeds 10 ዲግሪ ሴንቲግሬድ። በጣም ሞቃታማ ወር ብለን የምንጠራው 10 ዲግሪ ሴንቲግሬድ ነው። ቀዝቃዛማ ወር ብለን የምንጠራው ደግሞ -3 ዲግሪ ሴንቲግሬድ ነው ማለት ነው። አቨሬጅ ነው፣ አኑዋሊ ነው። አቨሬጅ ወይም አኑዋል ቴምፕሬቸሩ ነው። አመታዊ ሙቀቱ ካልኩሌት ተደርጎ ነው ለ12 ወር ተደምሮ ሲካፈል ለ12 የሚመጣው ማለት ነው። አምስተኛው ፖላር ክላይሜት ከኛ ጋር ወይ ውርጭ ብለን የምንጠራው ማለት ነው። ሪፕሬዘንትድ ባይ ኢ it has extremely cold winter and summer። በጣም ቀዝቃዛ የሆነ በጋና ክረምት ያለው ወቅት ነው። the average temperature of this warmest month በጣም ሞቃታማ መንዝ የሚባለው 10 ዲግሪ ነው። በጣም ሞቃታማ ወቅት በጣም ሞቃታማ የሚባለው 10 ዲግሪ ነው ማለት ነው። ሌላው ከዛ በታች ነው ማለት ነው። ሶ እዚህ ጋር የኮፐን ክላይሜት ክላሲፊኬሽን እንግዲህ እዚህ ጋር አስቀምጧቸዋል በሌተር ማለት ነው። የኮፐን ክላይሜት ክላሲፊኬሽን በዲስትሪቢዩሽናቸው ስናይ ማለት ነው። በዲስትሪቢዩሽናቸው ስናይ ምናልባት ማፑ ላይ ታያችሁ ይችላል እናንተ ትሮፒካል፣ ድራይ፣ ሞሲት ኤንድ ሞዴሬት በከለር ከፋፍሏቸዋል ማለት በከለር ሎኬት ለማድረግ ሞክረዋል። አሁን ለምሳሌ ቢጫ አይነቱ ድራይ ነው። አብዛኛውን የአፍሪካ እና ሳውዘርን ኤዥያ ላይ ያዘው ማለት ነው። ሳውዝ ኦፍ አሜሪካ ቺሊ ቦርደር አካባቢ ትሮፒካል ክላይሜት እንደ አረንጓዴ አይነት የለውን ትሮፒካል ምድረ ወገብ አካባቢ ያሉት ናቸው። ፖላር የምንላቸው በጣም ነጭ አይነት ከለር ያላቸው ፖላር ናቸው። እስቲ በሎክ ለማሳየት ልሞክር። ማፑ ትንሽ እንትን ስለሚል ነው ለእናንተ ላይ ታያችሁ ይችላል። እኔ በጣም እዚህ ጋር ስለማየው ማለት ነው። እነዚህ ትሮፒካል ሪጅኖች ናቸው። ትሮፒካል ሪጅኖች ናቸው። ይሄ አካባቢ ያሉት ትሮፒካል ሪጅኖች ናቸው ማለት ነው። ትሮፒካል ሪጅኖች እነዚህ አካባቢ ያሉት ትሮፒካል ሪጅኖች ናቸው ማለት ነው። በዚህኛው ከለር ያሳየው ማለት ነው። ስለዚህ ዙም አድርጋችሁ እናንተ ማየት ትችላላችሁ። ስለ ኮፐን ክላይሜት ክላሲፊኬሽን ቀጥለና the climate A, C and D stimulate 3 graus stimulate ያደርጋሉ ማለት ነው። whereas the climate B and E are too dry በጣም ደረቃማ ናቸው and too cold አሁንም ቅዝቃዜ ያመጣሉ ማለት respectively ማናማን ACD and B እና E ነው respectively ሲለን እዚህ ጋር ማለት ነው። ሌላ አይደለም respectively ይላል እነሱ ነው respectively ያለን ማለት ነው። AC and D እና B እና E they are dry AB D dry ናቸው። so B እና E ደግሞ too cold ናቸው ቀዝቃዛ ናቸው respectively ማለት ነው። generally denotes the four primary climate kind ACD and E are characterized by temperature type also type B ዶኔት አድርጓቸዋል ማለት ነው። a climate in which dryness rather the coldest is ground or governing element of vegetation. A new group highland H was later created to account for significant climate change in mountain area over short distance. እነዚህ በጣም ውርጫማ ቦታዎች ብለን የምንጠራቸው ናቸው። ሌላው ሞዲፋይ ክላይሜት ክላሲፊኬሽን የኮፐን ክላይሜት ክላሲፊኬሽን ሞዲፊኬሽን ማለት ነው። ብሬንስቶርሚንግ ጥያቄ አለ እዚህ ጋር ማየት ትችላላችሁ። ብሬንስቶርሚንግ how can you tell the difference between basic Köppen system and on the that has been modified? which climate type are found in Ethiopia? ከኮፐን ክላይሜት ክላሲፊኬሽን የትኛው ታይፕስ ኦፍ ኮፐን ክላይሜት ክላሲፊኬሽን ኢትዮጵያ ውስጥ ይገኛል የሚለን እንግዲህ ማፑን እናንተ ዙም ያደርጋችሁ ማየት ትችላላችሁ። እዚህ ጋር ላይ በተለይ የኮፐን ክላይሜት ክላሲፊኬሽን በተለያዩ ሌተሮች ነው እዚህ ጋር ዶኔት ያደርጋቸው። ስለዚህ እነዚህ ማፑ ላይ በምናያቸው ዲስትሪቢዩሽናቸውን ማየት እንችላለን ማለት ነው። so using air temperature in degree centigrade and precipitation in millimeter per criteria from high resolution climate data sets the present Köppen Geiger map was developed። ስለዚህ የኮፐን ኢንዲኬተር ማፕ ዴቨሎፕ ተደርጓል ማለት ነው። The current Köppen Geiger climate classification didn't consider the rise level of greenhouse gases. ይሄን ኮንሲደር ያደረገ አይደለም። greenhouse gas ኢፌክትን ምን ያደረገ አይደለም ኮንሲደር ያደረገ አይደለም። atmosphere which may alter how vegetation related to various climates። አሁን ደግሞ greenhouse gas የራሱ የሆነ ኢፌክት አለው ማለት ነው። especially vegetation coverage ላይ ማለት ስለዚህ እነዚህን
ኮንሲደር ያላደረገ ስለሆነ ሞዲፊኬሽኑ አሁን እየተሻሻለ ይመጣል። ኮንሲደሪንግ ዘ ፊቸር ኮፐን ጊጋር ክላሲፊኬሽን ማፑ ፊገር 2.2 ቢ as providing information on possible spatial change in regional climate zone under climate change which is caused by the rising level of greenhouse gases in the atmosphere ይላል። እንግዲህ የኢትዮጵያን ክላይሜት ክላሲፊኬሽን ማየት እንችላለን። ሰው ከኮፐን ጋር እናያይዘዋለን። እዚህ ከለሩ በጣም ለእናንተ ላይ ይታያችሁ ይችላል። ትሮፒካል ሞንሱን ኤኤም ብሎታል። ትሮፒካል ሞንሱን የምንላቸው ኤኤም ምናልባት ከለሩ የሚታያችሁ ከሆነ ለእናንተ ትሮፒካል ሞንሱን ክላይሜት ኤኤም በጣም ሞቃታማ ክላይሜት ሪጅኖች እዚህ ጋር አካባቢ ያለው ከለሩ ምናልባት የሚታያችሁ ከሆነ ሳም ኤክስቴንት ቦርደርስ ኦፍ ሱዳን አካባቢ እነዚህ ከለሮች ይታያሉ ማለት ነው፣ መጀመሪያው ማለት ነው። ከዛ ሪላቲቭሊ ትሮፒካል ሳቫና ግራስ ላንድ ያሉ ትንሽ ከዛ ፈዘዝ ያሉት ኤሪያዎች ናቸው ማለት ነው። ከዛ ፈዘዝ ያሉት ኤሪያዎች አሪድ ዴዘርት ቀዩ በጣም ሞቃታማ ሪጅ ነው። ይሄኛው በጣም ሞስት ኤክስቴንሲቭ ሎውላንድ እዚህ ሳውዝ ኢስተርን ፓርትስ ኦፍ ኢትዮጵያ ነው ያለው። እዚህ አካባቢ ማግኘት እንችላለን ማለት ነው። የኮፐን ክላይሜት ክላሲፊኬሽን እዚህ ጋር እናገኘዋለን። ይሄኛው አሪድ ኤንድ ዴዘርት ኤሪያዎች የዚህ አፋር ሪጅን አካባቢ እናገኘዋለን። አሪድ ኤንድ ሰሚ አሪድ ኤሪያዎች። ስለዚህ እንደዚህ ያለ ነው። እዚህ ጋር አረንጓዴው በጣም እዚህ ታች ላይ ከታያችሁ ምናልባት ቴምፕሬት ዞኖች ናቸው። እነዚህ አካባቢ ያሉት ደግሞ እነዚህ ሃይላንድ ኤሪያዎች ናቸው፣ አረንጓዴ ከለር ያላቸው ማለት ነው። ሃይላንድ ኤሪያዎች ማለት ነው እነሱ ናቸው። ሰው የኮፐን ክላይሜት ክላሲፊኬሽን ከኢትዮጵያ ጋር ማያያዝ እንችላለን ማለት ነው። ስለዚህ የኮፐን ክላይሜት ክላሲፊኬሽን በጣም ብዙ ናቸው ዶኔት ሲያደርጋቸው በሌተር ማለት ነው። ስለዚህ ለዛሬው እዚህ ላይ ይብቃን። ቀጣይ ደግሞ የኢትዮጵያን ክላይሜት ክላሲፊኬሽን ከኮፐን